እኔም አልገባኝም ታውቅ ለጤናም ጥሩ ነው እኮ አልገባኝም በቃ ታዩ እሱን ታዩ ሰው ሲያወራ የሁለት ዓለም ሰው ሆኖ ነው የሚያወራው ይኖር አልገባኝም በቃ ሻ አንቺ ሁላይ አልገባኝም እንልጫልልሽ አገባኝ በቃ እሺ በቃ ለማንኛውም ወድሻለሁ አገባኝ ባይ አልገባሽም በቃ ቻው እሺ ባይ ላቭ ዩ አገባኝ እኔም አልገባኝ እኔም አልገባኝም ቻው ቁጥሬን ቁጥር ስልክ የለኝም በእናትሽ ላኪልኝ እና እናውራ ይቅርታ እኔ የለኝም ቁጥር ስልክ የለኝም እሺ የኔን ስልክ ልላክልሽ ሌላስ ከዛ ከተማለት ከደበረሽ ይደብርሽ ትደውይልኛለሽ ዝም ብለሽ ዝም ብለሽ ደውይልኝ ማለት ከተመቸሽ ሲመችሽ ደውይልኝ እሺ አይዞ እሺ ለላክልሽ ወይኔ ግዴ ቴክስት የለኝም እህ ቲክቶክ ላይ ቴክስት ላርግልሽ ማለት ሜሴጅ ላይ ቴክስት ላርግልሽ እና ስልኬን ሲመችሽ ደውይልኝ አው ቲክቶክ የለኝም እህ ቲክቶክ የለኝም ይገርታ ስኪን አንተ በጣም ትንሽ አይት ትንሽ አይት አንተ ጎንደር ሰዎች አው ጃን በጣም ብርቱካን አው ቸርቢ ነው አንተ ዘፈሪት ነሽ ዘፈን አው አንተ ሰው ያንቲ ሰንድ ፎር ሚ ዋን ሙዚክ ፎር ዩ እሺ ኤንድ አይ ሊስን ቬሪ ጉድ ሙዚክ እሺ አው አንተ ትጨፍር ነበርኪ ያይት ሰሐብ ነው አውት ይላል እስቲ ወጣፋለኝ ሰማይ ወይ ሰይ ቆይ ምን ቪዲዮ መጣ የቪዲዮን አንቺ ትዘፍሪ ሙዚክ ፎር ዩ እሺ አል ሰንድ ዩ ማይ ሙዚክ ኦኬ ዩ ሃቭ ሙዚክ ዩ ያ አው እስከ ዘፈሪልኝ እሺ የኔ ዘፈን ተረጋጋ ዘፈን ተረጋጋ Yeah, it's called Taragaga. بتنيش تحواوسا قوانقوا نبره بينا بمن عينت قوانقوا نيش جان بتام جان ايه يكرتا اشي اني زفن اهون اشي ويني جان اشي Taragaga Taragaga Andababa Ansalata No Jinjina
no cushion now. You could out. I don't know. Gasa mau. Ga was there in a bird kibberile. No. Conjunish. Gas won't good won't bus conjunish kibberile. I'm sick. Manon get chocolate jim till in a bird kizim till a lay. Chinklati? Ah. አንተ ቺንክላቲ የኔ ቺንክላቲ አንድ ጊዜ ዙም ትሪ እንደዚህ አንድ ቦታ ታይ ነው ወንኪ ምንድ ነው ቺንክላቲ አንድ ጊዜ ዩ ሉክ ላይክ 1 ፕላስ አው ምንስከናው ኦኬ ወሪለ ጣራታ ዘረጋልኪ እ ጣሮ ጣሮ እ አው ይሄን ተፈረጠ صلوات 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 اصدرك او زفن ايه انت زفزفن هيك بري لي زفري داري او زفني بتقام تقرر قونا تقرر تقرر نو زفري انتي موزيك زفني لي زفن يا اني يس زفني